ሰላም ይቃና ዜና ቅምሻ ነው ቃላው ኃይሉ ነኝ የለቱ አንዳና ዜናዎች የምግብና መድኃኒት ቁጥጥር ባለስልጣን ፈዋሽነታቸው ያልተረጋገጠ መድኃኒቶችና የህክምና መሳሪያዎችን ይዞ በተገኙ ከ80 በላይ አስመጪ አከፋፋይና የችርቻሮ ድርጅቶች ላይ እርምጃ መውሰዱን አስታወቀ። ባለስልጣን መስሪያ ቤቱ ባለፉት 3 ወራት ውስጥ የቁጥጥር ስራ ማከናወኑን ለቃና በላከው መግለጫ አመልክቷል። በዚህም ያገልግሎት ጊዜ ያለፈባቸው ምንጫቸው የማይታወቅ ለሌሎች አገሮች ብቻ ጥቅም ላይ የሚውሉ የቅዝቃዜ ሰንሰለታቸውን ያልተጠበቁ በአገሪቱ የመድኃኒት መዘርዝር ውስጥ ያልተካተቱና ያልተመዘገቡ የህክምና መድኃኒትና ቁሳቁሶችን ያዙ ትን መለየቱን አስተውቋል። በጨማሪም በኮንትሮባንድ መንገድ ወደ ሀገር ውስጥ የገቡ መርሃኒቶች የተገኙባቸውና ሌሎች ህገወጥ ተግባራትን ሲፈጽሙ የተገኙ ድርጅቶችን ከሱፍ ማስጠንቀቂያ እስከ እገዳና ፍቃድ እስከ መሰረዝ የሚደርስ እርምጃ መውሰዱን ገልጿል። እንዲሁም መንግስት በእርዳታ ለህብረተሰቡ የሚያቀርባቸውን መርሃኒቶች ያዙ በህገወጥ መንገድ መርሃኒቶች ሲያዘዋውሩና ሲነግዱ የነበሩ ተቋማት ላይ ተመጣጣኝ እርምጃ መውሰዷል። የቁጥጥር ስራውን ከኢንተርፖል ከፌደራል ፖሊስ ከክልል ተቆጣጣሪዎች እንዲሁም ከቅርንጫፍ ጽህፈት ቤቶችና ከህብረተሰቡ ጋር በመሆን ማከናወኑን የላከው መግለጫ ያሳያል። የማዕድንና ኢነርጂ ሚኒስትር የሚድሮክ ለገደምቢ ወርቅ ማዕድን አካባቢያዊ ብክለት ሪፖርት በሚቀጥለው ሳምንት ይፋ እንደሚደረግ አስታወቀ። ሚድሮክ ከ1990 ዓ.ም ጀምሮ በለገደምቢ ወርቅ ለማውጣት የነበረው ፍቃድ ባለፈው ዓመት ማለቁን ተከትሎ በኩባንያው ጥያቄ መሰረት ፍቃዱ ለ10 ዓመት ታድሶለት እንደነበር ይታወሳል። ይህን ተከትሎ ግን ኩባንያው ማዕድን ለማውጣት የሚጠቀምባቸው ኬሚካሎች በአካባቢው ላይ የማህበረሰብ ጤና ችግር ፈጥረዋል በማለት የአካባቢው ህዝብ ተቃውሞ አሰምቶ ነበር። ሚድሮክ መርዛማ ኬሚካሎች እንዳልተጠቀመ ቢናገርም የማዕድን ሚኒስቴር ፍቃዱን አግዶ በለገደምቢ ወርቅ ማዕድን ያካባቢ ተጽኖ ጥናት እንደሚያደርግ ገልጾ ነበር። ሚኒስትር መስሪያ ቤቱ በአመት ውስጥ ባከናወናቸው ተግባራት ዙሪያ ከትናንት በስቲያ በሰጠው መግለጫ የተከናወነው ጥናት መጠናቀቁና በቀጣዩ ሳምንት ይፋ እንደሚደረግ ሚኒስትሩ ዶክተር ሳሙኤል ኡርቃቶ ተናግረዋል። የዓለም የጤና ድርጅት ከአንድ ዓመት በታች ያሉ ልጆች ለስልክ ኮምፒውተር ታብሌት ስልክና ለቴሌቪዥን መስኮቶች ወይም ስክሪን እንዳይጋለጡ መከረ። ተቋሙ ለመጀመሪያ ጊዜ ከ5 ዓመት በታች ያሉ ህፃናት አካላዊ እንቅስቃሴ የእንቅልፍ ሁኔታና የተገደበ የእንቅስቃሴ ጊዜ ምን መምሰል እንዳለበት መመሪያ ወጥቷል። በመመሪያው ጨቅላ ህፃናት መሬት ላይ በመጫወት ጥሩ እንቅልፍ በመተኛትና የሚንከባከቧቸው ሰዎች ቢያነቡላቸው ወይም ተረት ቢነገራቸው እንደሚመከር መመሪያው አትታል። ስልክ ኮምፒውተር ታብሌትና ቴሌቪዥን መስኮቶች ላይ ግን ምንም አይነት ጊዜ ባያሳልፉ ይመከራል ይላል። በተጨማሪም ከ5 ዓመት በታች ያሉ ልጆች ቴሌቪዥን፣ የኮምፒውተር ቪዲዮ ጌምና ስልክ ላይ የሚያጠፉት ጊዜ ከአንድ ሰዓት እንዳይበልጥ ተመክሯል። በአጠቃላይ ከመጠን በጣም ያለፈው ውፍረት ወይም ኦቤሲቲ ያላቸው ህፃናት ቁጥር በዓለም እየጨመረ ስለመጣ በተቻለ መጠን በቀን ውስጥ በተደጋጋሚ አካላዊ እንቅስቃሴ በማድረግ ጊዜያቸውን እንዲያሳልፉ መግለጫው መክሯል። የላሙ ወደብ ፕሮጀክት አካል የሆኑት የመርከብ ማቆያ ተርሚናሎች ውስጥ አንዱ በመጪው ሰኔ ወደ ስራ እንደሚገባ በኬንያ የኢትዮጵያ ኤምባሲ አስታወቀ። የኢትዮጵያን የወደብ አማራጭ ለማስፋት ከኬንያ ጋር ከሚሰሩት ስራዎች መካከል አንዱ ከሆነው የላሙ የወደብ ፕሮጀክት አካል የሆኑት 3 የመርከብ ማቆያዎች ግንባታዎች ዝቅተኛው 65 ከፍተኛው 99% መድረሳቸው ተገልጿል። ከወደብ ግንባታው ጋር በተያያዘም ለኢትዮጵያ የደረቅ ወደብ አገልግሎት የሚሰጥ ቦታ መለየቱን በኬንያ የኢትዮጵያ አምባሳደር መለስ አለም ተናግሯል። የኢትዮጵያ ሞያሌና የኬንያ ሞያሌን በማስተሳሰር አካባቢውን ትልቅ የገበያ መዳረሻ ለማድረግ የሚያስችል ተግባራት መጀመራቸውንም አምባሳደሩ ጠቁመዋል። የላሙ ፕሮጀክት ከወደብ ግንባታው በተጨማሪ የባቡርና የመንገድ ስራዎች ይኖሩታል። በቀጣይ ደግሞ የነዳጅ ማስተላለፊያ መስመሮች እንዲኖሩት ይደረጋል ማለታቸውን ኢዜአ ዘግቧል።